ከዛሬ ጀምሮ እስከ አርብ ድረስ እንደዚሁ ጸሎት አለ፣ ወንጌል አለ፣ ዝማሬ አለ፣ እየተባረክን እንቆያለን። አንድ የመጽሐፍ ቅዱስ ክፍል አለና አንድ ትምህርትና ዝማሬ ነው የሚኖረን። ከዛ በረከት ተቀብለን እንለያያለን ማለት ነው። የዛሬውን ፕሮግራም እንፈጽማለን። በሰማይ ስለነበረው ምስጋና ቅዱስ ዮሐንስ በራእዩ ያየውን አነባለሁ። ዮሐንስ ራእይ ምዕራፍ 11 ከቁጥር 17 ጀምሮ ያለውን እንዲህ ይላል። በእግዚአብሔርም ፊት በዙፋኖቻቸው የተቀመጡ 24 ሊቃናት በግንባራቸው ተደፍተው ለእግዚአብሔር እየሰገዱ እንዲህ አሉ። ያለህና የነበርክ ሁሉን የምትገዛ ጌታ እግዚአብሔር ሆይ ትልቁን ኃይልህን ስለያዝ ስለነገስክም እናመሰግንሃለን። አሕዛብም ተቆጡ፣ ቁጣህም መጣ። በሙታንም ትፈርድ ዘንድ ዘመን መጣ። ለባሪያዎችህም ለነቢያትና ለቅዱሳን ስምህንም ለሚፈሩት ለታናናሾችና ለታላላቆችም ዋጋቸውን ትሰጥ ዘንድ ምድርን የሚያጠፉትን ታጠፋ ዘንድ ዘመን መጣ ይላል። እግዚአብሔር ይህንን ጊዜ ይህንን ዘመን ለቤተ ክርስቲያን አምጥቷል። ዛሬም ቢሆን በቤተ ክርስቲያን እግዚአብሔር ጣቱና እጁ እንዳለ እናምናለን። በምድሪቱ ላይ የሚከናወነው ነገር ሁሉ ከእግዚአብሔር እውቅና ውጭ እንደማይሆን እናምናለን። ትልቁን ኃይሉን የያዘው ማን ነው? እግዚአብሔር። ትልቁን ኃይልህን ይዘሃል የተባለለት እሱ ነው። እሱ ነገሮችን ይዟል። ከእኛ የሚጠበቀው እግዚአብሔርን ምን ማድረግ ነው? ማምለክ። የያዘውን ሁሉን የጨበጠውን እናመልካለን፣ እናመሰግናለን። አንድ ዝማሬ ከኔ ጋር ዘምርና ከዛ ሊቀ ሕሩያን ቀሲስ መላኩ የዕለቱን ትምህርት ያስተምሩናል። ወደ እሳቸው ደግሞ እንሄዳለን። አምላካችን እግዚአብሔር በረድኤትና በቸርነት ከሁላችን ጋር ይሆንልን። ለባህሪ ይብዛ ምስጋና ቢሆን ባይሆን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን አባቶች፣ አበው ካህናት፣ ዲያቆናት፣ በደመ ክርስቶስ የተዋጃችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አመሻችሁ? እንኳን ለብርሃነ ትንሣኤው በሰላም በጤና አደረሳችሁ። ክርስቶስ ተነስቷል። አዎን፣ በእውነት ተነስቷል። እስቲ በሉ ክርስቶስ ተነስቷል። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ በዛሬው ዕለት ብፁዓን አባቶች በብፁዕ ወቅዱስ አባታችን መሪነት ስለ ቤተ ክርስቲያን ነገር እየተነጋገሩ ያሉበት ጊዜ ስለሆነ ዛሬ የምንማረው በዚህ ላይ ያተኮረ ይሆናል። በተሰጠኝ ጊዜ በእነዚህ ነገሮች ላይ እንነጋገራለን። የትምህርታችን ርዕስ አራቱ የቤተ ክርስቲያን ባህርያት የሚል ይሆናል። አራቱ የቤተ ክርስቲያን ባህርያት የሚል ነው። አብዛኛው የማታውቁት ነገር አይደለም፣ ወይም ደግሞ ከዚህ በፊት ያልሰማችሁት ነገር አይደለም። ነገር ግን ያለንበት ዘመን ያለንበት ጊዜ የሰማነውን የሚያስረሳ የቆምንበትን እንድንዘነጋ የሚያደርግ ብዙ ጩኸት ብዙ ድምፅ ያለበት ዘመን ስለሆነ አልፎ አልፎ ወደ መሰረቱ መሄድ ያለብን ይመስለኛል። አልፎ አልፎ እንደገና ወደ ቆምንበት መሄድ አለብን። በተለይ በዚህ ዘመን ስለ ቤተ ክርስቲያን ብዙ የምንሰማበት ዘመን፣ ስለ ቤተ ክርስቲያን ያገባኛል የሚሉ ብዙ የሚናገሩበት ዘመን፣ አንዳንዶች በእንባ የሚናገሩበት ሁኔታ አለ። አንዳንዶች የእግዚአብሔርን ቃል ይዘው የሚናገሩበት ጊዜ አለ። አንዳንዶች በስድብ አንዳንዶች አባቶችን በማዋረድ ስለ ቤተ ክርስቲያን የሚናገሩበት ጊዜ አለ እና ስለ ቤተ ክርስቲያን የሚናገሩ ብዙዎች ያሉበት ዘመን፣ ስለ ቤተ ክርስቲያን ያገባናል ወይም ደግሞ እናውቅላታለን የሚሉ ብዙዎች ያሉበት ዘመን። በዚህ ዘመን ቤተ ክርስቲያን ማን ናት? ቤተ ክርስቲያን ምንድን ናት? ባህሪዋ ምንድን ነው የሚለውን ማየት የእግዚአብሔር ቃል የሚያሳየን የእግዚአብሔር ቃል የሚያስተምረን መመልከት ይኖርብናል። በ325 እና ከዚያ በኋላ እንደገና መቅዶኒዎስን ለማውገዝ በቁስጥንጥንያ የተሰበሰቡት በ381 ዓመተ ምህረት የተሰበሰቡት አባቶቻችን የሰጡን የእምነት አንቀጽ ላይ ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ለሐዋርያት፣ ከሁሉ በላይ ባለች በአንዲት ቅድስት ቤተ ክርስቲያን እናምናለን ብለዋል። በዚህም የቤተ ክርስቲያንን አራት ባህርያት ነግረውናል። ስለነዚያ አጠር አጠር አድርጌ እናገርና ትምህርቴን እጨርሳለሁ። በዚያ ውስጥ እግዚአብሔር ለሕይወታችን ለኑሯችን ከሁሉም በላይ ለመንፈሳዊ ሕይወታችን እንዲናገረን የአምላካችን ቅዱስ ፈቃድ ይሁንልን። የመጀመሪያው አንደኛው እነዚህ አባቶች ብቻ አይደሉም። መጽሐፍ ቅዱስ ስለ ቤተ ክርስቲያን የሚነግረን ቤተ ክርስቲያን አንዲት መሆኗን፣ አሐቲ ቤተ ክርስቲያን አንዲት ቤተ ክርስቲያን እንደሆነች ይነግረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ የመሠረታት ጌታችን መድኃኒታችን ኢየሱስ ክርስቶስ እረኛዋ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ የሞተላት የቅዱሳን ኅብረት የቅዱሳን አንድነት የሆነችዋ አንዲት ቤተ ክርስቲያን ናት።
በዮሐንስ ወንጌል ምዕራፍ 16 ቁጥር ምዕራፍ 10 ቁጥር 16 ላይ ምን ይላል? ጌታችን መድኃኒታችን ኢየሱስ ክርስቶስ ስለዚህ ሲናገር፣ ከዚህ በረት ያልሆኑ ሌሎች በጎች አሉ፣ እነርሱን ደግሞ ላመጣ ይገባኛል፣ ድምፄንም ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም አንድ ይላል። አንድ እረኛ፣ አንድ መንጋ። ነገር ግን ወደዚህ አንድነት የሚያመጣውን እዚህ ጋር ጌታ የተናገረውን ቃል ንብብ። ወደዚህ አንድነት እነዚህ በጎች የሚመጡት፣ ወደዚህ ህብረት እነዚህ በጎች የሚመጡት፣ ወደዚህ መዋሃድ፣ ወደዚህ ሚስካል ዩኒየን የሚመጡት ድምፁን ሲሰሙ። የማንን ድምፅ? የዘመኑን ድምፅ አይደለም። በቲፎዞ የታጀበውን ድምፅ አይደለም። የክስ ድምፅ አይደለም። የስም ማጥፋት ድምፅ አይደለም። የስም መስበር ድምፅ አይደለም። የማዋረድ ድምፅ አይደለም። የተንኮል ድምፅ አይደለም። የዘረኝነት ድምፅ አይደለም። የክፋት ድምፅ አይደለም። የደም ማፍሰስ ድምፅ አይደለም። የማንን ድምፅ ነው የሚሰሙት? የጌታችን የመድኃኒታችን የኢየሱስ ክርስቶስን። ለምንድን ነው የእሱን ድምፅ የምንሰማው? ምክንያቱም የሞተልን እርሱ ነው። ያዳንን እርሱ ነው። የተነሳልን እርሱ ነው። ድል ያደረገልን እርሱ ነው። ሞትንና መውጊያውን የሰባበረልን እርሱ ነው። ክብርና ምስጋና ለእርሱ ለአምላካችን ነው። ዛሬ ልንጠይቀው የሚገባን እያንዳንዳችን በቤተ ክርስቲያን አመራር ላይ ያለን፣ ቤተ ክርስቲያንን ለመምራት ከዚያ ከእረኛው አደራን የተቀበልንም፣ እንደዚሁም ደግሞ የዚች ቤተ ክርስቲያን አካል ብልቶቿ አባሎቿ የሆን ምእመናን ልንጠይቅ የሚገባን ነገር ቢኖር ይሄ ነው። የማንን ድምፅ ነው የምንሰማው? ማን የሚናገረንን ነው የምንሰማው? ማንን ነው የምናደምጠው? ማንን ነው የምንከተለው? አያችሁ፣ ጌታ ምን ብሏል? በዚሁ በዮሐንስ ወንጌል ምዕራፍ 10 ላይ በጎቼ ድምፄ ይሰማሉ፣ ድምፄን ይሰማሉ፣ ይከተሉኛል ነው ያለ። ያ ድምፁን ስንሰማው፣ ድምፁን በምናውቅበት ጊዜ፣ ድምፁን በምንሰማበት ጊዜ ወደዚህ ፍጽምት ወደሆነች አንድነት እንመጣለን። ወደዚህ አንድነት እንድንመጣ ነው ጌታ ሕይወቱን የሰጠልን። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ በዚህ በኤፌሶን ምዕራፍ 5 ቁጥር 25 ላይ ሁላችሁ የምታውቁት ቃል ነው። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብር የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ ይላል። ያችን አንዲቷን ቤተ ክርስቲያን አሃቲ ቤተ ክርስቲያን፣ ለዚች ቤተ ክርስቲያን የተመኘላት የእድር አንድነትን አይደለም፣ የእቁብ አንድነትን አይደለም። ለዚች ቤተ ክርስቲያን የተመኘላት ሌላ ምድራዊ የሆነ ህብረትን፣ የፖለቲካ አሰራርን፣ የፖለቲካ አካሄድን አይደለም። ለዚች ቤተ ክርስቲያን የለመነላት የጸለየላት በሊቀ ካህንነቱ በቅድስት ሥላሴ ዘንድ ያለችዋን አንድነት በአብ በወልድ እና በመንፈስ ቅዱስ ዘንድ ያለችዋን አንድነት አባቶች የተሰጠንን አንድነት ተመልከቱ። ምድራዊ አንድነት አለ። ዛሬ በቤተ ክርስቲያናችን አደባባዮች አንዳንድ ጊዜ ለማንገስ የምንፈልገው የፖለቲካ አሰራርን ነው። አንዳንድ ጊዜ የእድር አስተሳሰብን ነው። አንዳንድ ጊዜ የቡድንተኝነትን ነው። ዛሬ የተመለከቱት ሚዲያውን፣ ዛሬ የተመለከቱት ሶሻል ሚዲያውን፣ አዲስ አበባ ላይ ፍሮንት ፔጅ የሆነውን የቤተ ክርስቲያንን ታሪክ ተመለከቱ። የአባቶቻችንን ገበና ተመለከቱ። ማን ነው ይሄን እያደረገ ያለው? ማነው አባቶችን እያዋረደ ያለው? አላማውስ ምንድን ነው በምንልበት ጊዜ አያችን ያንን ምድራዊ ፖለቲካ ይዞ ቤተ ክርስቲያንን ለመምራት ነው። ያንን ምድራዊ የሆነ ተንኮል ይዞ ቤተ ክርስቲያንን አንድ ለማድረግ ነው። አይቻልም። ጌታ ለቤተ ክርስቲያን የተመኘላትን አንድነት በዮሐንስ ወንጌል ምዕራፍ 17 ላይ እናገኘዋለን። ምንድን ነው ያለው ጌታ? በሊቀ ካህንነቱ ምንድን ነው ያለው? ሁሉም አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አለምን። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለ እኔም በአንተ እነርሱም ደግሞ በእኛ አንድ ይሆኑ ዘንድ እለምናለሁ። እኛም አንድ እንደሆንን አንድ ይሆኑ ዘንድ። እነማን አንድ እንደሆኑ መልሱልኝ።
እኛም አንድ እንደሆነ ማና ማና አንድ እንደሆነ አብና ወልድ መንፈስ ቅዱስ አንድ እንደሆነ በቤተ ክርስቲያን እግዚአብሔር የሚፈልገው አንድነት ምድራዊ አንድነት አይደለም። በቅድስት ሥላሴ ዘንድ ያለች የከበረችው ከመታሰብ በላይ የሆነችው ሰው ሊያደርጋት የማይችለው እግዚአብሔር በራሱ እቅድና ዓላማ ያደረገው አንድነት ዛሬ የአንድነት አለ። ዛሬ ያ ጌታ የሞተለት አንድነት ነው የሚታየው። ዛሬ ሰዎች ሲናገሩ ስለ ቤተ ክርስቲያን፣ ሰዎች ስለ ቤተ ክርስቲያን ያገባኛል ሲሉ፣ ሰዎች ስለ ወንድማቸው፣ ስለ እህታቸው፣ ስለ ሃይማኖት አባቶች፣ ስለ ሊቃነ ጳጳሳት፣ ስለ ካህናት፣ ስለ ምዕመናን ሲናገሩ ያን በቅድስት ሥላሴ ዘንድ ያለችዋን አንድነት ለማምጣት ያን ለማድረግ ነው እየተነጋገርን ያለ ነው። ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ ዛሬ በቤተ ክርስቲያን ስም የሚነገረው በፖለቲካ አደባባይ የማይነገር ጸያፍ ነገር ነው። በቤተ ክርስቲያን ስም የሚነገረው ከተራ ዱርዬ የማይጠበቅ እንኳን ሁሉ ጸያፍ የሆነ ነገር ከአንዳንዶች ቤተ ክርስቲያን እናውቃለን ከሚሉ ሰዎች ሲነገር የምንሰማበት ነው። ጌታ ግን የተመኘልን በአብ በወልድና በመንፈስ ቅዱስ ዘንድ ያለችዋን አንድነት ነው። ይህ አንድነት የሚመጣው የእግዚአብሔርን ባህሪ ስንለብስ ብቻ ነው። ይህ አንድነት በደብራችን ውስጥ ይሆን፣ በቤተ ክርስቲያናችን ውስጥ ይሆን፣ በሀገረ ስብከታችን ይሆን፣ በቤተ ክርስቲያናችን ይሆን፣ ወይም ደግሞ በዓለም አቀፍ ደረጃም ይሆን፣ ይህ አንድነት የሚመጣው የእግዚአብሔርን ባህሪ ገንዘብ ስናደርግ። ሐዋርያው ቅዱስ ጳውሎስ በኤፌሶን ምዕራፍ 4 ላይ ሲናገር እንዲህ አለ፣ በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ካለ በኋላ ዝቅ ብሎ ቁጥር 16 ላይ ምን ይላል? ነገር ግን ስሙ ይበጠልቃል ምን እንደሚል፣ ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ወደሚሆን ወደ ክርስቶስ እንደግ። ይቺ በቅድስት ሥላሴ ዘንድ ያለች አንድነት በእኛ ዘንድ እውን የምትሆነው እነዚህ ሁለት ነገሮች ሲኖሩ ነው። በእኛ ምንና እውነትና ፍቅር። እውነት የሌለው ፍቅር ጅልነት፣ ሞኝነት። ፍቅር የሌለው ደግሞ እውነት ጥላቻ። እየሰማችሁ? እውነት የሌለው ፍቅር ዝም ብሎ ወድሃለሁ። እውነት የሌለው ፍቅር ምንድን ነው? ጅልነት ነው፣ ሞኝነት ነው። ፍቅር ደግሞ የሌለው እውነት የቱንም ያህል እውነተኞች ብትሆኑ፣ ዛሬ ተመልክቶት መካከለኛው ምስራቅ ላይ ያለው እውነት እኮ አለን የሚሉ ሰዎች ናቸው። ነገር ግን ፍቅር ስለሌላቸው ስለ እውነት ብለው ሰውን ያርዳሉ። ስለ እውነት ብለው ሰውን በቁሙ ያቃጥላሉ። ስለ እውነት ብለው የማያደርጉት ጭካኔ የለም። ዛሬም አንዳንድ የእኛን ልጆች ኦርቶዶክሳውያን ነን የሚሉትን አንዳንዶች ስጠይቋቸው የሚሏችሁ ምንድን ነው? እኔ እኮ ለሃይማኖት ይቆረቆራሉ። ነገር ግን የክርስቶስን እውነትና የክርስቶስን ሃይማኖት እንዳልሆነ የምታወቁት እነዚህ ሁለት ነገሮች ነው። ሐሰትን እየተናገርክ እግዚአብሔርን ልታገለግለው አትችልም። እውነትን ሳትይዝ እውነት አያችሁ፣ ሐሰት በከበረበት መድረክ ላይ እውነት ወንጀል ነው የምትሆነው። ሐሰት በከበረበት መድረክ ላይ እውነት ወንጀል ነው የምትሆነው። እውነት ካልከበረ እግዚአብሔር የለም፣ ክርስቶስ የለም። ለምን? እርሱ ራሱ እውነትን የሚናገር ብቻ ሳይሆን እርሱ ራሱ እውነት ነው። እውነት ነው እርሱ፣ መንገድ ነው እርሱ፣ ሕይወት ነው እሱ። እውነት በሌለበት ላይ ክርስቶስ የለም። እውነት በሌለበት ላይ ያለው ሌላ የእውነት ጠላት የሆነው ማን? ዲያብሎስ ብቻ። ሁለት፣ ፍቅር ራሱ እግዚአብሔር ነው። እግዚአብሔር ፍቅር ነው አለ ዮሐንስ።
ፍቅር በሌለበት ቦታ ላይ እግዚአብሔር የለም። ስለዚህ ቅዱስ ጳውሎስ ምን አለ? ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደጋለን። ወደዚያ አንድነት የምንመጣው እውነትንና ፍቅርን በመያዝ እውነትንና ፍቅርን ሁልጊዜ በመጽሐፍ ቅዱስ እነዚህ ነገሮች ጎን ለጎን ነው ያሉት። እውነትና ፍቅር ወይም ደግሞ በሌላ ቦታ ላይ የታች ከሆነ ሳይል ወርግስ ይታያቸዋል አይደል? ጽድቅና ሰላም፣ ሳይልና ምህረትና ቀጥተኛነት ጎን ለጎን ነው የሚሄዱት። አንዱን ከአንዱ መነጠል አትችሉ። ያ ነው ወደ አንድነት የሚያመጣ፣ ያ ነው ወደ ህብረት የሚያመጣ፣ ያ ነው ቤተክርስቲያን የሚጠብቃት፣ ያ ነው የክርስቶስ አንድነት፣ የክርስቶስ ህብረት፣ ክርስቶስ ያቀደላት፣ ክርስቶስ የሞተላት የቤተክርስቲያን ህብረት በቤተክርስቲያናችን የሚሆነው። ሁለተኛው የቤተክርስቲያንን ባህሪ ከመናገሬ በፊት ግን አንድ ነገር እንገራችሁ። ይሄ አንድነት ታላቅ መንፈሳዊ ውጊያ ያለበት ታላቅ ውጊያ ነው ያለ ከምንም በላይ። ለዚህ ነው ቅዱስ ጳውሎስ ምንድን ነው ያለው? የመንፈስን አንድነት ለመጠበቅ ትጉ ነው ያለ። የመንፈስ አንድነት በተበላሸበት ቦታ ላይ ለእውነት ጠበቃ እንሆናለን ማለት አንችልም። የመንፈስ አንድነት በተበላሸበት ቦታ ላይ እውነት አይኖርም። ብዙ ጊዜ ጥላቻ ነው ያለው። ለዚህ ነው በጥንቃቄ ማሰብ ያለብን። ለዚህ ነው መዋጋት ያለብን። ለዚያ ለአንድነታችን፣ ለዚያ ለህብረታችን በአባቶቻችን ጽሑፍ ላይ የምናየው ነገር አለ። በገዳማቱ ያለውን አንድነት ለመጠበቅ አባቶች አንዳንዴ የሚከፍሉት ዋጋ የሚያስገርም ነው የሚሆነው። በቤተ ክርስቲያን ያለውን አንድነት ለመጠበቅ አባቶች የሚከፍሉት ዋጋ እጅግ በጣም የሚገርም ነው። ከእውነት ፈቀቅ አይሉ፣ ነገር ግን እውነትን በፍቅር ነው የሚገልጹት። ሁለተኛው የቤተ ክርስቲያን ባህሪ ቅድስና ነው። ቤተ ክርስቲያን ቅድስት ናት። ቤተ ክርስቲያን ቅድስት ናት። ምንድን ነው ይሄ ቅድስት ናት ስንል ቤተ ክርስቲያን ምን ማለት ነው? ቤተ ክርስቲያን ኤክሌሲያ ወይም ደግሞ አግሌሲያ የተጠራች የተመረጠች ናት ማለት ነው። ከዓለም የተለየች ናት። በዓለም ውስጥ ናት፣ ነገር ግን ከዓለም ምን ያለች ናት? የተለየች ናት፣ የተመረጠች ናት። እድፈትና የፊት መጨማደድ እንዳይኖርባት ክብርት የሆነች ቤተ ክርስቲያን በደሙ የቀደሳት ያነጻት የመረጣት ናት። ለምን? ሊከብርባት ሊከብርብን ተመርጠናል። እግዚአብሔር ይክበር ይመስገን። እግዚአብሔር አምላካችን ይክበር ይመስገን። ሊከብርብን ለይቶናል፣ ሊከብርብን መርጦናል፣ ሊከብርብን አንስቶናል፣ ቀድሶናል። ቅድስት ቤተ ክርስቲያን ብዙ ጊዜ ይህንን ቃል እንጠቀማለን፣ ቅድስት የሚለው ግን ቅድስት ስንል የተለየ ሆናል። ቅዱሳን የሚለውን ያንን ለልጆቹ የተሰጠውን ታይትል፣ ለልጆቹ የተሰጠውን ማዕረግ የኔና የእናንተ እንዲሆን ከዓለም የተለየ ሆናል። በምንድን ነው የምንቀድሰው? አምላካችን እንዴት አድርጎ ነው የሚቀድሰው? አንደኛ በክርስቶስ ደም ነው የምንቀደሰው። ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩ ለአባቱ ካህናት እንደሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብር ኃይል ይሁን አሜን ይለናል። ራእይ ምዕራፍ 1 ቁጥር 5 እና 6 የክርስቶስ ደም ያነጻል። ኃጢአተኛውን ጻድቅ የሚያደርግ ሰማዊውን ድንግል የሚያደርግ የወደቅነውን የሚያነሳ የሚቀድሰን የክርስቶስ ደም። ክብርና ምስጋና ለአምላካችን ይሁን። የሞተልን ለዚህ ነው። የተሰቃየልን ለዚህ ነው። ደሙን ያፈሰሰልን ለዚህ ነው። ለዚህ ነው ቅዱስ ዮሐንስ ማለ ማንም ኃጢአትን አላደረግኩም የሚል ቢኖር፣ ማንም ኃጢአትን አልሰራውም የሚል ቢኖር እርሱ ሐሰተኛ ነው፣ እውነትን በእርሱ ዘንድ የለም ማለ። ነገር ግን በኃጢአታችን ብንናዘዝ ከኃጢአታችን ሊያነጻን ቅድስና ሊሰጠን የታመነ ነው አለ።
የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነሳል። ዛሬ የጠፋው ነገር ምን እንደሆነ ታውቃላችሁ? የክርስቶስ ደም አይደለም። ኃይሉ አልቀነሰም። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው። እግዚአብሔር ይክበር ይመስገን። የአምላካችን ኃይሉ በአንደኛው ክፍለ ዘመን የአምላካችን ክንዱ አላጠረም። የአምላካችን ኃይሉ አላነሰም። የክርስቶስ ደም ዛሬም ለማንጻት ጉልበት አለው። ዛሬም ለማንጻት ኃይል አለው። የክርስቶስ ደም የጠፋው በዚያ ተሰበረ ልብ መቅደም ነው። ዛሬ መንፈሳዊነት የሆነው የኔን ንጽህና ማረጋግጠው ሌላውን በመክሰስ ነው። ሰዎች እንደዛ ነው ያደረጉ ያለ። ስለዚህ እንደምንም ብሎ ቅዱስ ለመሆን እንደምንም ብሎ የእርሱ ኃጢአት እየተከተለው ዓለም እያየው እንደምንም ብሎ ሌላውን ምን ማድረግ መክሰስ። አባቶች፣ እናቶች፣ ወንድሞች፣ ልጆች ጌታ ያሳየ የእግዚአብሔር መሆናችንን የምናሳየው ለሌላው በመሞት ነው፣ ለሌላው ሕይወትን በመስጠት ነው። ጌታ ያሳየን ይህ ነው። የእርሱ ሊያደርገን ገንዘቦቹ ሊያደርገን ራሱ ለእኔና ለእናንተ ሰጠ እና ያነሳን የቀደሰን በምኑ ነው? በደሙ ነው። የሚቀድሰን በቃሉ ነው። ዮሐንስ ወንጌል ምዕራፍ 15 ላይ ሐሙስ ማታ ለደቀ መዛሙርቱ ሲናገር ምን አለ? እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። ስለነገርኳችሁ ቃል ቃሌን በመያዛችሁ ለደቀ መዛሙርቱ መያዛችሁ ይሄን ቃል በመስማታችሁ አሉ ከኔ ጋር ከዋሉበት ውላችሁ ካደርጉበት እያደራችሁ ከቃሌ በመማራችሁ አሁን ከነገርኳችሁ ቃሌ የተነሳ ምንድን ናችኋል? ንጹሐን ናችሁ። ደግሞም ወደ አባቱ በሊቀ ካህንነቱ ሲለምነው ምን አለው? በእውነት ቀድሳቸው፣ በእውነትህ ቀድሳቸው፣ ቃልህ እውነት ነው። አሁን ተመልከቱ፣ እንደገና ልምጣ። የቅድስና እምብርት አሁንም አይታችሁት ከሆነ ምንድን ነው? እውነት ነው። ሁልጊዜ በቤታችንም በትዳራችንም ቅድስና በቤታችን የጓሮ በርሹ ልክ ብሎ የሚወጣው ሐሰት ወደ ቤታችን ስትገባ ነው። የሰማችሁ ነው። ምንም ምክንያት ይኖረን ባል ሚስቱ ላይ ሚስት ባሏ ላይ አንዳንድ የሐሰት ቃልን መለማመድ ስንጀምር ከቤታችን ቅድስና ምን ይሆናል? ይወድቃል፣ ይጠፋል። በአንደበታችን ሐሰትን ስንለማመድ የዛን ጊዜ ቅድስና በቦታ አይገኝ። የምንቀደሰው በእውነት ነው። ያ እውነት ደግሞ የምናገኘው ከየት ነው? ከቃሉ ነው። እየሰማችሁ? የምንቀደሰው በምንድን ነው? በእውነት ነው። ያን እውነት ደግሞ የምናገኘው ከየት ነው? ከቃሉ። ስለዚህ የእግዚአብሔርን ቅድስና ለዚህ ነው አንደበታችንን ሐሰት ማለማመድ የሌለብን። ለዚህ ነው በማናቸው መንገድ በቤታችን ይሁን በኑሯችን ይሁን ሐሰትን ማለማመድ የሌለብን። በቤተ ክርስቲያናችንም ለምን የፈለገው ነገር አይሆንም። ዋጋ ክፈሉበት። ስለ እውነት እግዚአብሔር ይክበር ይመስገን። ዋጋ እንክፈልበት። ሐሰትን አናለማ ሐሰትና ብዙዎች የቤተ ክርስቲያን ሊቃውንት የቤተ ክርስቲያን አባቶች እንደምታውቁት ብዙ ዋጋ ከፍለዋል። ስለ እውነት ብዙ ዋጋ ከፍለዋል እና ከነዚያ መካከል አንዱ አትናቴዎስ ነው። ቅዱስ አትናቴዎስ ብቻውን ነበር። በዛ ዘመን አሪዮሳዊነት ማለት ፋሽን ነበር። በጣም የተማሩ ሰዎች በሙሉ በቤተ መንግስቱ ዙሪያ ያሉ የቤተ ክርስቲያን መሪዎች ሳይቀሩ ተገርኝተው ሁሉም ምን ሆነው ነበር? አሪዮሳውያን ሆነው ነበር። የሰማችሁ ነው። በዛ ዘመን ገበያ ብትሄዱ የምትሰሙት የአሪዮስን ትምህርት ነው። የትም ብትሄዱ፣ ሩካንዳ ቤት ብትሄዱ የምትሰሙት የአሪዮስን ትምህርት ነው። እንዲሁም ምን ያህል የቤተ ክርስቲያን ታሪክ መጽሐፍ ሲናገር ሸቀጥ ከመግዛቱ በፊት ወልድ ያልነበረበት ዘመን አለ የለም ብሎ ይጠይቃል። ማለት መነጋገሪያ ሁሉ የአሪዮስ ትምህርት ነበር። የዛን ጊዜ አትናቴዎስ በእውነት ላይ ቆመ። እግዚአብሔር ይክበር ይመስገን። አትናቴዎስ ምን አለ? የለም አለ። ወልድ በባህሪው ከአብ ጋር አንድ ነው አለ። የዛን ጊዜ አንዳንዶች ምን አሉ? አትናቴዎስ
ዓለም በሙሉ እኮ ነው እየተቃወመህ ያለዋል። ያኔ ምን እንዳላቸው ታውቃላችሁ? አትናቴዎስ ደግሞ ዓለምን ይቃወማል አለ። እግዚአብሔር የተመሰገነ ይሁን። ዓለም አትናቴዎስን ከተቃወመ አትናቴዎስ ደግሞ ማንን ይቃወማል? ዓለምን ይቃወማል። ለምን? የእውነት አምላክ ከእርሱ ጋር ነው። እግዚአብሔርን በስንት ትቆጥሩታላችሁ? በስንት ትቆጥሩታላችሁ? በዚህ ዘመን እውነት ክፉኛ ቆስላለች። ለእውነት እንኳን በጣም እንጠነቀቃለን የሚሉት አሜሪካውያን አሁን እንደምታዩት በጣም ደንግጠዋል። እውነት ዋጋ ያጣበት ዘመን ላይ ደርሰናል። አይን ያየ መዋሸት እንደ ቀላል ነገር እየታየ ነው። ፕሬዚደንቶቹ፣ ሚኒስትሮቹ ሲዋሹ ማየት በፊት እግዚኦ ነበር የሚባለው። እንደው በድብቅ እንኳን የተነገረ ውሸት ሲገኝ ትልቅ እስካንድል ነበር። ነገር ግን አንዳንዱ ሰው አሁን እዚህ ጋር ቆሞ አሁን በተለይማ በዚህ ዘመን እንደ አዲስ የተያዘው እዚህ ጋር ቆሞ ይሄ ነገር ይሄ ነው ብሎ ድርቅ ያለው ትንሽ ጊዜ ቆይቶ እዚህ ጋር መቼ ያልቆዩ ይሏቸዋል። እና እውነት በአደባባይ የወደቀችበት ዘመን ቢኖር ይሄ ዘመን ነው። ፌክ ኒውስ የነገሰበት ዘመን ቢኖር ይሄ ዘመን ነው። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ላለፉት 25-26 ዓመታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ፌክ ኒውስ እያናወጣት ቆይቷል። ብዙዎች እውነት አድርገው እንዲወስዱት ያደረገ ፌክ ኒውስ እያናወጣት ይደርሰናል። ስንቶች በማዕበሉ ተበሉ፣ ስንቶች ከእምነታቸው ወደቁ፣ ስንቶች ተሰበሩ፣ ስንቶች ደካሞች ቤተክርስቲያንን በሰው ምክንያት ቤተክርስቲያንን ጠሉ፣ በጠላትነት ተነሱባት። እውነት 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 ክርስቶስ ነው። ለእውነት ነው መቆም ያለባቸው። ስለ ሰው ስታወሩ የሰማችሁትን ከሰውየው አንደበት ያደመጣችሁትን መሆን አለበት። ስለ እህታችሁ ስትናገሩ ያያችሁትን መሆን አለበት፣ የተመለከታችሁትን መሆን አለበት። አንዴ ምን እንደሆነ ልንገራችሁ። በቤተ ክርስቲያን ታሪክ አትናቴዎስን ከሰሱት። ከሌን አስገድሎ እጁን አስቆርጦ የተነቁርበታል ብለው እንደገና ደግሞ በዝሙት ከሰሱት። ከዛ በኋላ ለከሳሽነት ምስክር ሆና አንዲት ሴት ቀረበች። ከዛ መጣ አንዱ እና ምን አላት? እሷን እንደው አሁን ደግሞ እኔ ከአንቺ ጋር ወድቅ ያለው አላት። ሊቀ ጳጳሱ ጢሞቴዎስ ነው። እኔ ከአንቺ ጋር ወድቅ ያለው ሲላል፣ አዎ አለችው። ለካስ ተገዝታ መጥታ ነው እንጂ የመሰከረችው አትናቴዎስ ማን እንደሆነ እንኳን አታውቅም። በዚያ ሐሰት መሆኑ ተረጋገጠ። ቤተ ክርስቲያን ለዘመናት እንደዚህ ባሉ ሰዎች ለመጉዳት እንደዚህ ባሉ ሰዎች ቤተ ክርስቲያንን ለመጉዳት ብዙ ተሞክሯል። በዘመናችን ግን አደገኛ ወደሆነ ሁኔታ ላይ ደርሰ እውነትን ካልያዛችሁ ክርስትና አስቸጋሪ የሆነበት ዘመን ላይ ነው። ስለዚህ ምንድን ነው ልላችሁ የፈለጉት? የምንቀደሰው በቃሉ ነው። ቃሉ ምንድን ነው? እውነት ነው። ጊዜ ስለሌለ ቶሎ ብዬ ልናገር፣ ቤተ ክርስቲያን በሁሉ ያለች ናት። እንተላይ ለሁሉ ኩላዊት ናት ማለት ነው። ዩኒቨርሳል ናት። በዘመን በቦታ የማትወሰን ናት። መሰረቷ ስሯ በምድር ቅርንጫፎቿ በሰማይ የሆነች ናት ቤተ ክርስቲያን። ቤተ ክርስቲያንን በእኛ እይታ፣ ቤተ ክርስቲያንን በእኛ አስተሳሰብ፣ ቤተ ክርስቲያንን በእኛ ናሮ በሆነ መንገድ ልንገድባት አይገባም። ስለ ቤተ ክርስቲያን ስታስቡ ብቻ አይደለም ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ። ለምሳሌ ነው አይናችሁ ጨፍኖ አላችሁ ደግሞ አይናችሁ ጨፍኖ አድርጎ ደግሞ ሌላው እንዳይስብብኝ፣ ግን ዝም ብላችሁ ስታስቡ ክርስቲያን ምን አይነት ሰው ይመስላችኋል? ምን አይነት ሰው ይመስላችኋል ክርስቲያን የሚባለው ሰው? እንዳትሳሳቱ፣ አንድ የሚያስገርም ነገር ነገራችሁ። እግዚአብሔር ሳውዲ አረቢያ ውስጥ ልጆች አሉ። እግዚአብሔር ይበል ይመስገን። ኩዌት ውስጥ ልጆች አሉ። እኛ ማናውቃቸው፣ እኛ በማንጠብቀው ቦታ ላይ እግዚአብሔር ምን አሉት? ልጆች አሉት። ከእኛ ስታንዳርድ በላይ የሆነ የሚገርም አስደናቂ የሆነ ስራ እግዚአብሔር መስራት ይችላል። ቤተክርስቲያን በሁሉ ያለች ናት። ሚስቲካል ናት። በሁሉ ያለች ናት። እንተላይ ለሆኑ። አሁን ግን አንዳንድ ጊዜ የምንሰማው ነገር የሚያስገርም ነው።
የሚያስገርም ነው በጣም። ክርስቶስ የሞተለት ንገራችሁ፣ ወደ እርሱ ዘንድ ስንሄድ ወደ ሰማይ፣ ወደ እርሱ ዘንድ ስንሄድ ወደ ነጩ ዙፋን በምንቀርብበት ጊዜ፣ በእርሱ ፊት በምንቆምበት ጊዜ ከነገድ ከቋንቋ ከወገን የተዋጁ ብዙ ሰዎችን እናያለን። ከነገድ ከቋንቋ የተዋጁ ለእርሱ ለአምላካችን ለታረደው በግ የሚዘምሩ እልል የሚሉ እናገኛለን። ስለዚህ ስለ ቤተ ክርስቲያን ስናስብ ለዚህ ነው አያችሁ ኦርቶዶክሳውያን አባቶች በዚህ ሰፋ ያለ እይታ ነው ያላቸው፣ ሰፊ የሆነ እይታ ነው ያላቸው። በዚህ ምክንያት እንኳን ሌላው ቀርቶ የተለያዩ እምነት ጸሐፊዎች የሆኑትን የእነሱን መጽሐፍ ወደ ግዕዝ ተርጉመው መርምረውታል። የእነ ሶቅራጦስን፣ የእነ አፍላቶንን ፕላቶን ፕሌቶን፣ የእነ አርስጣጣሊስን አርስቶትልን፣ የእነዚህን ፈላስፎች መጽሐፍ ወደ ግዕዝ ተርጉመው አይተውታል። የእነ ቡድሃን መጽሐፍ ወደ ግዕዝ ተርጉመው መርምረውታል። በጣም ሰፊ ነው ልባቸው፣ በጣም እይታቸው ሩቅ ነው። ለምን? ምክንያቱም የእግዚአብሔር ስራ የሚያስገርም ስለሆነ ሰዎች ባልጠበቁበት ስፍራና ባላሉበት ስፍራ አስደናቂ ነገር ስለሚሰራ እግዚአብሔር። ከሁሉ በላይ ቤተ ክርስቲያን በሁሉ የመላች ስለሆነ ቤተ ክርስቲያን በሁሉ ያለች ናት፣ በሁሉ ያለች ናት፣ በሁሉ ያለች ናት። ዛሬ ይቺ በሁሉ ያለች ቤተ ክርስቲያን በጊዜ በቦታ እንዳትወሰን ያደረጋት ጌታ ስራውን እንዲሰራቡ ራሳችንን ልናዘጋጅ ይገባል። ዛሬ ቤተ ክርስቲያን፣ ዛሬ ቅዱስ ሲኖዶስ ለአሜሪካ ሕዝብ ኦርቶዶክሳዊነትን እንዴት ማቅረብ እንዳለበት ሊያስብ ይገባል። በዚህ ሀገር ለተወለዱት ልጆቻችን ይሄንን እውነተኛ የሆነውን ሕያው የሆነውን የእግዚአብሔርን ቃል ዓለም እየወሰደብን ላሉት ልጆቻችን እውነትን እንዴት ማቅረብ እንዳለብን ሊያስብ ይገባል። ቤተክርስቲያን ሁላዊነት ነው። በሁሉ ቦታ መቅረብ የምትችል ናት። ባህልን መዝለል የምትችል ናት። ዘመንን መዝለል የምትችል ናት። የለም እኛ ባሰብነው በዚህ መንገድ ካልሆነ ፍጹም ይቅር ካለን ልጆቻችን አውሬ የሚበላቸው አንዳንድ ጊዜ ይህንን ሁላዊት መሆኗን ቤተክርስቲያን ካለመገንዘብ የተነሳ አንዳንድ ጊዜ ለልጆቻችን በእንግሊዝኛ ቋንቋ እንኳን ቅዳሴን ማዘጋጀት ወይም ደግሞ ለልጆቻችን በእንግሊዝኛ ቋንቋ መጽሐፍ ቅዱስን ማስተማር እንኳን እንደ ነውር እያየ ነው። በዚህ ምክንያት ልጆቻችን ፈሪሃ እግዚአብሔርን ከእኛ ሳይቀበሉ ስነ ምግባርም የሚያስተምራቸው ሳያገኙ ግራ እንደገባቸው ይቆያሉ። የማንነት ጥያቄ ያለባቸው ሃይማኖት ማን ነው የሚያስተምራቸው? እኛ ካላስተማርናቸው፣ አረ ሃይማኖቱን ተውት። ራይት ሮንግ የሚለውን ማን ነው የሚያስተምራቸው? ትምህርት ቤት? ትምህርት ቤት ምን እንደሚላቸው ልንገራቸው። አንተ የምትወደው ያ ትክክል ነው፣ አንተ የጠናኸው ያ ስህተት ነው የሚለው። እውነትን ሐሰትን፣ ትክክለኛውን ስህተቱን፣ እግዚአብሔርን መፍራትን፣ የእግዚአብሔር አምልኮት እግዚአብሔርን ማስተማር ያለብን እኛ። ስለዚህ መልእክቱን አይደለም የምጠይቃችሁ፣ መልእክቱን ስለምናቀርብበት ሳይ መልእክቱን ስለምናቀርብበት ነገር እናስብ ይገባል። አብዛኛው በመልእክቱ የሚያስቀው ስለ መልእክቱ አይደለም። አብዛኛው ቤተክርስቲያን ካለመረዳቱ ቤተክርስቲያን ሰፊ ናት። መሰረቷ ስሯ በምድር ሆኖ ቅርንጫፎቿ ወደ ሰማይ መድረስ የምትትል አባቶቼ በስብሰባ ላይ ስለቆዩ አላሳዝንም። አራተኛውንና የመጨረሻውን ልናገር፣ ቤተ ክርስቲያን ሐዋርያዊት ናት፣ ሐዋርያዊት ናት። ቅዱስ ጳውሎስ በኤፌሶን ምዕራፍ 2 ላይ ምን ይለናል? በነቢያትና በሐዋርያት መሠረት ላይ ምን ብላችኋል? ታንጻችኋል ይለናል። ሐዋርያዊት ናት።
ሰዓት በምንልበት ጊዜ የተወደዳችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች የመጀመሪያው መጽሐፍ ቅዱሳዊ ናት ማለት በእግዚአብሔር ቃል ላይ የተመሰረተች ናት። አንድ ሁለተኛ ሐዋርያዊት ናት በምንልበት ጊዜ ከሐዋርያት በቅብብሎች በትውፊት የመጣች ናት። ትውፊታዊት ናት ያ ማለት ነው። የእግዚአብሔርን ቤተ ክርስቲያን ተጠብቋት ዘንድ እናንተን ጳጳሳት አድርጎ ለሾመባት እግዚአብሔር መንፈስ ቅዱስ ለሾመባት ለዚያች ለመንጋው ተጠንቀቁ ብሎ እግዚአብሔር መንፈስ ቅዱስ በባሪያው ላይ አድሮ እንደተናገረ ቤተ ክርስቲያን በሊቃነ ጳጳሳት በጳጳሳት የምትመራ ናት። ዛሬ ግን ልጠይቃችሁ ድፍረት አይለምኝና ዛሬ ቤተ ክርስቲያንን እየመራ ያለው ማን ነው? እየመራ ያለው ማን ነው? ቤተ ክርስቲያንን እየመራ ያለው እግዚአብሔር መንፈስ ቅዱስ ነው። በአባቶች ላይ ያለው እሱ ነው እየመራ ያለው። ተመልከቱት፣ ሚዲያውን ተመልከቱት፣ ሶሻል ሚዲያውን የቤተ ክርስቲያን አንደበት ሆኖ እየተናገረ ያለው ማን ነው? ዛሬ እኮ ጳጳሱን አንተ ምንትስ እያሉ መሳደብ እኮ እንደ ስንቅ የታየበት ዘመን ነው አይደለም? ዛሬ ካህናቱን መሳደብ፣ ማቃለል፣ ማበሻቀት፣ ማዋረድ እንደ ስንቅ፣ እንደ ሃይማኖት ቅንዓት፣ እንደ ጌጥ የታየበት፣ እንደ አክሊል የታየበት ዘመን ላይ ያለ ነው። ማን ነው ቤተ ክርስቲያንን እየመራ ያለው? ማን ነው እኛና መንፈስ ቅዱስ ወስነናል እያደር ያለው? ያንንስ ድምፅ የሚሰማ አለ? ዛሬ በአዲስ አበባ ያሉትን አባቶች ይገርማቸዋል። ተቃውሞ ሰልፍ፣ አሁን ደግሞ አዲስ ይመጣል። አባቶች በተሰበሰቡ ቁጥር ዙሪያው አጥሩ በሙሉ በተቃውሞ ሰልፍ ነው የሚሆን። ስልካቸው ሁሉ ይጣበባል፣ ይጨናነቃል። ለምን? ምክንያቱም እኛ ያልናችሁን ካልወሰናችሁ ወይ ሁላችሁ የምትገቡበት ነው። እኛ ያልናችሁን ካላወገዛችሁ፣ እኛ ያልናችሁን ካልወሰናችሁ፣ እግዚአብሔር ከዚህ ነፃ ስላደረገን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። እኛና መንፈስ ቅዱስ ወስነናል ለማለት የሚያስችለን እግዚአብሔር መንፈስ ቅዱስን መሪ አድርገን ብፁዕ ወቅዱስ አቡነ መርቆሬዎስን ደግሞ በእውነት እርሳቸውን ተከትለን በብፁዓን አባቶች የሚነገረውን ድምፅ እንድንሰማ ያደረገ አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። አመስግኑ ጌታ። ቤተ ክርስቲያን የምትመራው በእግዚአብሔር መንፈስ ቅዱስ ነው። በቡድኖች አይደለም፣ በግሩፖች አይደለም። ራሳቸውን የቤተ ክርስቲያን ጠበቃ ባደረጉ ማህበሮች አይደለም። ቤተ ክርስቲያን የምትመራው በመንፈስ ቅዱስ ነው። መንፈስ ቅዱስ በቀባቸው ሊቃነ ጳጳሳት፣ ጳጳሳት፣ ካህናት ነው ቤተ ክርስቲያን የምትመራው። ቤተ ክርስቲያን አደጋ ላይ እንደሆነች ነው የምነግራችሁ። ዛሬ እግዚአብሔር አገናኝቶናል። ነገ ከነገ ወዲያ የምንሆን እንደምችል አላውቅም። ነገር ግን ልነግራችሁ ልጆች አሉኝ። ለልጆቼ የማስተምራቸውን ነገር ልንገራችሁ። የማስተምራቸው ስለ ኦርቶዶክስ ቤተ ክርስቲያን ነው። የማስተምራቸው አባቶቼ፣ አባቴ ያሳለፈልኝን ነገር ነው። ከሕፃንነቱ ጀምሮ ለልጄ የምነግረው ነገር ይሄንን ነው። ቤተ ክርስቲያንህን እዚህ ያደረሱት አባቶች ናቸው። ሊቃነ ጳጳሳት ናቸው። ጳጳሳት ናቸው። የእነርሱን ድምፅ ስማ፣ የእነርሱን መልእክት ስማ ነው እያልኩ የምናገረ። ዛሬ ግን ቤተ ክርስቲያን ሃይጃክ እየተደረገች ነው። ዛሬ ቤተ ክርስቲያን ሃይጃክ እየተደረገች ነው። የጉርስ አለቆች ቤተ ክርስቲያንን ለመምራት የማያደርጉት ነገር የለም። በዚህ ምክንያት ሁሉም ግራ እየተጋባ ነው። ማን እጁን አጣጥፎ እንደሚሰጡ እንገራችሁ። የኢትዮጵያ ቤተ ክርስቲያንን ምዕመናን ለማፍለስ የሚፈልገው እጁን አጣጥፎ ይጠብቃል። የእኛዎቹ የቤተክርስቲያኒቷን መዋቅር ለመያዝ የቤተክርስቲያኒቷን መዋቅር በቁጥጥር ስር ለማድረግ የሚፈልጉት የገዛ ልጆቿን ከውስጥ ሲገፉላቸው
እነዛ በደስታ ይቀበሏቸዋል። አምጡልኝ። ላለፉት 25 26 ዓመታት ከሰባት ሚሊዮን በላይ የተባለው ይፋዊ የሆነ አሃዝ ነው የተነገረው። ከሰባት ሚሊዮን በላይ የሚሆኑ የገዛ ልጆቿን ቤተክርስቲያን አታለች። ከሰባት ሚሊዮን በላይ የሆኑ ልጆቿን ለምን ለምን እንደሆነ እነግራችኋለሁ። ምክንያቱም ብዙዎቻችን የእግዚአብሔር መንፈስ ቅዱስን ድምፅ ስላልሰማ፣ አንዳንድ ጊዜ የፖለቲካውን ድምፅ፣ አንዳንድ ጊዜ የጎበዞቹን የጡንተኛዎቹን ድምፅ የቤተ ክርስቲያን ድምፅ አድርገን ስለሰማ። ቤተ ክርስቲያን አንዲት ናት። ቤተ ክርስቲያን ቅድስት ናት። ቤተ ክርስቲያን ሁላዊት ናት። ቤተ ክርስቲያን ሐዋርያዊት ናት። በመንፈስ ቅዱስ በአባቶቻችን የምትመራ ያስተማረን የመከረን የአባቶቻችን አምላክ ስሙ ቅድማ ምስክራለ ይክበር ይመስገን። አሜን። እግዚአብሔርን ደግማችሁ አመስግኖ እግዚአብሔር የተመሰገነ ይሁን። ለሊቀ ኅሩያን ቀሲስ መላኩ እግዚአብሔር አምላካችን ቃለ ሕይወት ያሰማል። በእድሜ በጸጋ በጤና እግዚአብሔር ይጠብቅልን። እሷን አባቶች በደንብ ይመርቁታል በኋላ።